እዚህ ቪዲዮ ላይ የምናየው ከኬኔቲክ ኤነርጂ ጋር የተገናኘን ጥያቄ እንዴት አድርገን ልንሰራ እንችላለን የሚለውን ነው የሚሆነው ስለዚህ ጥያቄው ነው የሚለን አን አርቲፊሻል ሳተላይት ኦፍ ማስ 1000 ኬጂ ኢዝ ላውንችድ አት ኤ ስፒድ ኦፍ 11000 ሜትር ፐር ሰከንድ ፍሮም ኢትስ ላውንችንግ ስቴሽን ነው የሚለን አንደኛው ያ ማለት አንድ 1000 ኪሎ ግራም መጠነቁስ ያለው ሰው ሰራሽ ሳተላይት በ ሺህ ሜትር ፐር በሆነ ፍጥነት ከማስወንጨፊያ ቦታ ወይም ከማሶን ጣቢያው ቢተኮስ ነው እያለን ያለው ቢተኮስ how much kinetic energy ስለዚህ እዚህ ላይ ምን ያክል ኬኔቲክ ኢነርጂ ተተገበረበት ነው እያለን ያለው ማለት ነው ስለዚህ ይህንን ጥያቄ በደንብ እንድትረዱት ካያችሁት ብዙ ጊዜ አርትፊሻል ሳተላይትስ እንዴት ላውንች ሊደረጉ እንደሚችሉ የተለያዩ ቪዲዮ ላይታችሁ ሊሆን ይችላል እዚህም ጋር አኒሜሽኑን ማየት ትችላላችሁ ሳተላይቶችን ወደ ህዋ ለማምጠቅ በምንሰራበት ጊዜ በጣም ከፍተኛ የሆነ ኢነርጂ ከሚፈልጉ ሲስተሞች ውስጥ አንዱ ነው የሚሆነው እዚህም ጋር እንደምታዩት እንግዲህ ይሄ ሳተላይት የግድ ላውንች ተደርጎ ወደ ህዋ ሄዶ ከመሬት ግራቪቲ ነፃ ሆኖ እንዲሽከረከር ከተፈለገ እጅግ ከፍተኛ የሆነ ኢኒሻል ስፒድ ወይም ደግሞ በጣም ሀይለኛ የሆነ ስፒድ ያስፈልገዋል ማለት ነው አሁን ስፒድንም ካያችው እጋ ምንድን ነው የሚለን ዚ ኳልሱ 11ን ሜትር ር ሰንድ ነው የሚለን ይህንን አስቡ 11 ሺህ የሚያክልን ሜትር በአንድ ሰከንድ የመጓዝ ፍጥነት አለ ወይም አአን ኪሎ ሜትር የሚያክልን ነገር በሰከንድ የመጓዝ ፍጥነት ሊኖረው ይገባል ማለት ነው ገና ሲነሳ ከመሬት ላይ አስቡት እንግዲህ ይህንን ፍጥነት ለማምጣት ምን ያክል ኬኔቲክ ኤነርጂ እንደሚያስፈልገን በዛ ላይ ደግሞ ማሱንም እንደምታዩት ቀላል አይደለም 1000 ኪሎ ግራም የሚመዝን እቃ ነው ማለት ነው ስለዚህ ይሄ በሚሆንበት ሰዓት ምን ያክል ኬኔቲክ ኤነርጂ በዛ ሰዓት እንዳወጣ የምናይበት ጥያቄ ነው የሚሆነው ማለት ነው ስለዚህ ወደ አሰራሩ እንሄዳለን የመጀመሪያ ስራችን የሚሆነው ጊቭን ማውጣት ነው አሁን ስለዚህ ጊቭን ብለን ወይም የተሰጠ ብለን ምን ምን ተሰጥተውናል የሚሉትን እናያለን ስለዚህ የተሰጡን ነገሮችን እንውሰድ ስለዚህ የመጀመሪያ የተሰጠን ነገር ምንድን ነው እዚህ ጋር እንደምታዩት ማስ አንድ ሺህ ኬጂ ተሰጥቶናል ስለዚህ ኤም እዚ ኳልስቱ ዋን ታውዘንድ ኬጂ ብለን እንጽፋለን ማለት ነው አንድ ሺህ ኪሎ ግራም ብለን እንጽፋለን ማለት ነው ውስጥ ምን ተሰጥቶ ነው ኢኒሻል ስፒዱ እንግዳስበት በዚህ ስፒድ ነው ሄደው ወደ ሺህ ሜትር ፐር ስፒድ አለው ስለዚህ ኢዝ ኢኳል ቱ 11000 ሜትር ፐር ብለን እንጽፋለን ማለት ነው ስለዚህ ሺህ ሜትር ፐርሰከንድ ብለን እንጽፋለን ማለት ነው ሌላ ምን አለ የተሰጠ ነገር አለ እዚህ ሌላ ስለዚህ እነዚህ ነገሮች ተሰጥተውናል አሁን እነዚህ ነገሮች በመጠቀም ነው ኬኔቲክ ኢነርጂውን እንድናገኝ የተፈለገው ማለት ነው ስለዚህ so, required ወይም ደግሞ የተጠየቅ ነው ነው የሚለውን እንጻፍ required ወይም የተጠየቀ ልንለው እንችላለን የተጠየቀ ምንድነው የተጠየቀ ነው የተጠየቅነው የተጠየቀ ነው ምንድነው የሚለው ሃውማች ኬኔቲክ ኤነርጂ ስለዚህ kinetic ነው ማለት ነው የተጠየቀ ነው ስለዚህ ኬኔቲክ ኢነርጂ ስንት ነች ብለን ስንት ነች ብለን እንጽፋለን ማለት ነው ስለዚህ ke ስንት ይሆናል ይሄ ነው ስለዚህ ይሄን የተጠየቀውንና እና የምናገናኝበት ፎርሙላ ደግሞ ምንድነው? የሚለውን ደግሞ በሶሉሽናችን እናያለን ስለዚህ ይሄንን ካደረግን በኋላ ሶሉሽን ወይም ደግሞ መፍትሄ ልንለው እንችላለን ስለዚህ ሶሉሽናችንን አናዘጋጃለን ማለት ነው ስለዚህ መፍቴ በመጻፍና መፍቴ ከዛ በኋላ የተጠየቀውና የተሰጠው የምናገናኝበት የራሱ ፎርሙላ ነው ኬኔቲክ ኤነርጂ ስንሰራ ኬኔቲክ ኤነርጂ ምንድነው ፎርሙላው ኬኔቲክ ኤነርጂ ኢኳልስቱ ምን ብለ መጻፍ እንችላለን ሃፍ ወይም ደግሞ አንድ ሁለተኛ ማስ አለ እናረጋው ሃፍ ማስ ታይምስ ቬሎሲቲ ስኩዌር ቬሎሲቲውን ስኩዌር እናረጋዋለን ወይም ደግሞ ቪ ታይምስ ቪ ሁለት ጊዜ እናባዛቸዋለን ማለት ነው ስለዚህ ይሄ ኬኔቲክ ኤነርጂያችን ነው ስለዚህ እቺን ፎርሙላ በመጠቀም ነው የምንሰራው ሰራው ሶይችን ስንጠቀም ሁሉም አስፈላጊ የምንላቸው ፓራሜትሮች አሉ የሉም የሚለውን እናያለን ኤስአይ ዩኒት ወይ ያሉትን? የሚለውን እና ያለን ሁሉም ወደ ኤሳዩን ተቀይረዋል ስለዚህ ችግር የለውም ማለት ነው እንዳለ ቁጥር መተካት ነው የሚሆነው ማለት ነው ስራችን አሁን እንደ ፍሪቦርድ ዲያግራም ወይም ደግሞ እንደ መስሪያ አንድ ነገር እዚህ ጋር ስዕሏ እንድናወጣት እዚህ ጋር እንደምታዩት መነሻ የነበረው ቪዲዎች ተሰጥቶናል አስራ አንድ ሺህ ሜትር ፐር ሰከንድ የሆነ ፍጥነት ነው የነበረው ማሱም ተሰጥቶናል አንድ ሺህ ኬጂ ተብሎ ተሰጥቶናል እዚህ ጋር አንድ ሺህ ኬጂ ብለን እንጽፈው እንችላለን ስለዚህ ከዛ በኋላ ኦብጀክቱ ወደ ላይ ይሄዳል ግን እዚህ ቅጽበት ላይ የነበረውን ኬኔቲክ ኤነርጂ ማወቅ ነው የኛ ፍላጎት ስለዚህ ኬኔቲክ ኤነርጂችንን እንዴት አድርገን ሶልቭ ማድረግ እንችላለን የሚለውን እናያለን ኤነርጂው እንደምታዩት በጣም ትልቅ ቁጥር ስለሆነ ያለው ከፍተኛ የሆነ ኤነርጂ ነው የሚሆነው እሱን እናያዋለን ስለዚህ ኬኔቲክ ኤነርጂ እዚ ካልስቱ ቱ ሃፍ ኤም ቪ ስኩዌር ነው የሚለን ስለዚህ አንድ ሁለተኛ ሲባዛ ማሱ ስንት ነው አንድ ሺህ ኪሎግራም ስለዚህ አንድ ሺህ ኪሎግራም ሲባዛ ስፒዱ ደግሞ ምን ያክል ነው ሚለን 11 ሺህ ስለዚህ 11 ሺህ ሜትር ፐር ሰካንድ ደሆል ስኩዌር አድርገን እንሰራለን ማለት ነው ስለዚህ 11 ሺህ ወይም ደግሞ 11 ሺህ ሜትር ፐር ሰካንድ ማለት 11 ሺህ በ11 ሺህ ማባዛት ነው የሚሆነው እርስ በራሱ አባዛዋለን ስለዚህ እሱን እንሰራለን which is equals to ምን ይሆነ ማለት ነው አሁን እዚህ ጋር አንዱ ለተኛ ሲባዛ በአንድ 1000

ዘጠኝ ወይም በአንድ ቢሊየን አባዛሉ ማለት ነው ቁጥሮች ስለዚህ አንድ ሁለተኛ ሲባዛ አሁን ዚጋ እንደምታት አንድ ኪሎግራም ነች የመጀመሪዋ ስለዚህ አንድ ሲባዛ ሌላኛው ደግሞ አስራ አንድ አለች እዚጋ ሲባዛ አስራ አንድ አለች ከዛ ይህንን ካደረግን በኋላ መጨረሻ ላይ ግን በስንት እናባዘዋለን ብለ ዘጠኝ ዜሮ ስላለው በአንድ ቢሊየን እናባዘዋለን ዘጠኝ ዜሮችን አንድ ላይ ያደረግ ማለት ነው አንድ ቢሊየን ብለን እንደዚህ እንጽፋለን ማለት ነው ስለዚህ መጨረሻ ላይ ዩኒቱን መጽፍ እንችላለን ስለዚህ

ያ ማለት 121 ከታች እንታለ ሁለ ሁለት ይካፈላል ሲባዛ በአንድ ቢሊየን ማለት ነው እንግዲህ አስቡት ይሄንን በአንድ ቢሊየን እናባዘዋለን ይሄንን በአንድ 1 ቢሊዮን ማስቀመጥ እንችላለን ወይም ደግሞ አይታችሁ የምታውቁ ከሆነ አንድ ሚሊየን ሲሆን ሜጋ ነው ምንለው አንድ ቢሊየን ሲሆን ደግሞ ጊጋ ነው የሚባለው ስለዚህ 21 ሁለተኛ ጊጋ ልትሉ ልትሉት ይችላል ከፈለጋችሁ ስለዚህ እሱ እንዴት አርገልን ቀይረው እንችላለን የሚለውን እዚሁ እናየዋለን ዩኒቶቻቸውንም ብናቃቸው ጥሩ ነው እንደዚህ አይነት ትልልቅ ነገር በሚሆንበት ሰዓት ዩኒቱ ቢታወቅ ጥሩ ነው የሚሆነው አሁን መቶ ሀ አንድ ለሁለት ብናካፍለው ስት ነው መቶ ሀ አንድ ለሁለት ብታካፍሉት ስት ይመጣል አንድን አይችልም ስለዚህ አስራ ሁለትም ስድስት ጊዜ ስድስት ጊዜ ስድስት ስንት ነው አስራ ሁለት ከዚ አስራ ሁለት ለስት ቀኑ ሴ ዜሮ ይመጣል ከዛ አንድ ወረደች አሁንም አይችልም ስለዚህ ከላይ ዜሮ እንሰጠዋለን ስለዚህ ስንት ይመጣል ማለት ነው ላይ ዜሮ ከሰጠነው በኋላ ነጥብ እናደርግና ከዛ በኋላ ነጥብ ከዛ አንድ 0 ስንጨምርለት አስር ሲካፈለው ለስንት ነው 5 ባጭሩ 121 ለ ለሁለት ብታካፍሉ ነጥብ አምስት እንደሚመጣ ይታወቃል ማለት ነው ስለዚህ 60 ነጥብ አምስት ይሆናል ማለት ነው ስለዚህ ስልሳ ነጥብ አምስት ሲባዛ በ ቢሊየን ጁል ማለት ነው አንድ ቢሊየን ጁል ወይም ደግሞ አንድ ቢሊየን ማለት እንደነገርኳችሁ ጊጋ ስለሆነ ስልሳ ነጥብ አምስት ጊጋ ጁል ብዬ ማስቀመጥ ይችላለ ይህ ሁሉ ቁጥር መዘርዘር አይጠበቅብኝም ዩኒታቸውን በአጭር ባጭር ማስቀመጥ እንችላለን ማለት ነው ስለዚህ በዚህ መሰረት እናስቀምጧለን ስለዚህ አንድ ቢሊየን ጁል አልነው ነው ይህንን ከፈለጋችሁ ወደ ሜጋ ጁልም ወደ ጊጋ ጁልም ልትቀይሩ ትችላላችሁ ታሳቢ ማድረግ ያለባቸው እንደዚህ አይነት ትልልቅ ኤነርጂ ሲሰጥ በ ትልልቅ ዩኒት ይጻፋሉ ምናልባትም ምርጫ ላይ ቢመጣ ደግሞ ሁሉም ትክክል ሊሆን ስለሚችሉ ይህንን መለየት አለብን ስልሳ ነጥብ አምስት ማለት ደግሞ ስልሳ አስረኛ ነው ይህንን አባስተን መጨረሻ ላይ እናስቀምጠው እንችላለን ስለዚህ ስድስት መቶ አምስት አስረኛ ያደረግን አንዷ ዜሮ አንዷን ዜሮ አጠፋችልን መጨረሻ ላይ ስለዚህ ስምንት ዜሮ ይቀሩታል ስለዚህ ስድስት መቶ አምስትን እንጽፈን ከዛ ስምንት ዜሮዎችን በማስቀመጥ ይህን ያክል ጁል ኢነርጂ ነው ማለት እንችላለን ይሄንን ቁጥር በደንብ እየተሰራ ያለው በደንብ ልብ ብላችሁ ካያችሁት ምን ያክል ትልቅ ኤነርጂ እንደሆነ እንድታዩት ነው አስቡት እንግዲህ ከዚህ በፊት ምናልባትም የተለያዩ ጥያቄዎችን ሰርታችሁ ከሆነ እንደዚህ አይነት ኤነርጂ አይታችሁ ላታቁ ትችላላችሁ ነገር ግን እንደዚህ ሳተላይት ለማስወንጨፍ የምንጠቀምበት ኢነርጂ በጣም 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 ከፍተኛ የሆነ ኤነርጂ መሆኑን እንድታዩት ነው ስለዚህ አንድ ጁል አንድ ሚሊየን ጁል መሆኑን እናውቃለን? አንድ ኪሎ ጁል ከሆነ አንድ ሺ ጁል ነው የሚሆነው አንድ ሜጋ ጁል ከሆነ ግን አንድ ሚሊየን ጁል ነው የሚሆነው ስለዚህ አንድ ሜጋ ጁል አንድ ሚሊየን ጁል ከሆነ አሁን እዚህ ጋር የምናየው ስንት ነው ስንት ቁጥር ነው የሚያሳየን 60 ከዛ አምስት አንድ ሁለት ሶስት ስንት ዜሮች ይቀሩናል አምስት ዜሮች ይቀሩናል ስለዚህ እነዚህ ዜሮዎች ጻፈን ይህን ያክል ጁል ደግሞ ምን ያክል ሜጋጁል ይሆናል ብለን መጻፍ እንችላለን ማለት ነው ስለዚህ ይህንን ወደ ጁል ስትቀይሩት ምን ማለት ነው አንድ ጁልን በዚህ ቁጥር ይባዛል ስለዚህ መጨረሻ ላይ ኪኔቲክ ኤነርጂያችን ምን ማለት ነው አንድ ሜጋ ጁል ሲባዛ በ605 ከዛ እንደምታዩ ስምንት ዜሮች እንጽፋለን ጁል ሲካፈል ለአንድ ሚሊየን ጁል ብለን እናስቀምጣል ማለት ነው ከዛ ጁል በጁል ይጠፋልና ለዚህ ላይ ከዛ በኋላ ታች ያለው 6 ዜሮ ላይ ያሉት 6 ዜሮ ሲያጠፋልን ከስድስት መቶ አምስት በኋላ ስንት ዜሮች ይቀራሉ ማለት ነው ሶስት ዜሮች ብቻ ይቀራሉ ማለት ነው ሁለት ዜሮች ብቻ ይቀራሉ እዚ ጋ ለምሳ አንድ ሁለት ሶስት አራት አምስት ስድስቱ ናቸው ያጠፉት ስለዚህ ሁለት ዜሮ ብቻ ናቸው የሚቀሩት ማለት ነው ስለዚህ ይህንን ስናደርግ ስንት ይሆናል ማለት ነው ስድስት ዜሮ አምስት ከዛ ሁለት ዜሮ ጨመርንበት ያ ማለት ስልሳ አምስት ሜጋ ጁል ነው ይሄ ኤነርጂ 60 ሺ አምስት ሜጋ ጁል የሚያክል ኬኔቲክ ኤነርጂ እዛ ሳተላይት ላይ አፕላይ ተደርጎበታል ማለት ነው ስለዚህ እናንተ ቁጥር ብቻ አይደለም መስራት ያለባቸው የቁጥሩን ማግኒቲዩድ ወይም ደግሞ መጠኑንም መለየት መቻል አለብን በጣም ምን ያክል ኢነርጂ እንደሆነ ስለዚህ ኬኔቲክ ኢነርጂያችን አይዘር በጁል ካስቀመጥ ነው እንደምታዩት ነው 60 ቢሊዮን 500 ሚሊዮን ጁል ወይም ደግሞ 60 ሺ 500 ሜጋ ጁል ሆኖ ሊቀመጥ ይችላል ማለት ነው። ስለዚህ በጁልና በሜጋ ጁል መልሶቹ ሊቀመጡ ይችላሉ ማለት ነው። ስለዚህ እነዚህ መልሶቻችን ናቸው ብለን ማስቀመጥ እንችላለን ማለት ነው።